በራሳችን መንገድ ነው እኛ ፕራንክ የምናደርገው። ለምንድን ነው ብላችሁ ከጠይቃችሁ ነው በጣም ኢትዮጵያ ውስጥ ያሉት ፕራንክሰሮች ማለት ኢትዮጵያ ውስጥ ፕራንክሰር የምናየው አንድም የለም እውነቱን ለመናገር ላይክ አንድም ቪዲዮ አናይም ቢካዝ ዘ ሴም ነው ሁሉም ነገር በቃ አንድ አይነት ነው። ፕራንክም ድራማውም አንድ ነው። ኦሪጂናል ሪያክሽን ነው የምታዩት። ኤቭሪ ቪዲዮ ደፋር ላይ ያያችሁት ኦሪጂናል የትክክለኛ የሰው ሪያክሽን ነው። ላይክ እዚህ እንደሌላ ዩቲዩበሮች እንደምታውቁት ማለት ነገር ጀስት የሆነ ላስቴጅ ነገር የሆነ ነገር አይደለም እናሳያችሁ። ስንት ቲክቶከር ታውቃለህ? ሶስት ጥራት የፈጠነ ዮዚማ አለ። ዮዚማ አንድ ጠርቻለሁ። በአንድ እናልፋለን። ግን ንሳጉ ምንድነው ንሳጉ? ከዛ በፊት የነበሩት ኮሜንቶች ታውቃለህ ፖዚቲቭ ናቸው። ንሳጉ እኔ እንጃ መጀመሪያ ሳይ ኔጌቲቭ ነገር ግን እሺ እንገባለን። ባይዘይ እኔ ንሳገባለሁ። አይጂ አካውንት አለ እና እዛ ላይ አዳዲስ አይዲያዎች የሆነ ካላችሁ ላይክ የፕራንክ የሚሆን አይዲያ ማለት ኖርማል አይዲያ ሳይሆን ታውቁታላችሁ እኛ የምንሰራው የፕራንክ አይነት ስለዚህ ለዛ አይነት ፕራንክ አይዲያ ካላችሁ ሳቬጅ የሆነ አይዲያ ማለት ነው ዲኤም አድርጉን እና እንሰራዋለን ማለት ነው እና ክሬዲት እናደርጋችኋለን። ይሄ ሰው ነው የላከልን ይሄ አይዲያ ብለን አትደደባበረኝ። ባይዘይ ደደባ ግርማ ጋር ታውቃለህ? ይባል ደደብና ደንቆሮ አይባልም። ለዛ ነው ደደብክ የሚል ደደብክ እኔ በዛው አንዳንዴ ደነቆርክ የሚል ፕራንክስተሮችን ምናምን ለመሳደብ ብለን አይደለም። ባቢ ብዙ ፕራንክስተሮች አውቃለሁ ምናምን ፍራንከር የሚል ማለት ፕራንክስተር የሚል አለ። ብቻ እኛ ብዙ አናውቅም። እኛ የምናውቀው አንዱ ፕራንክ ኢትዮጵያ ውስጥ ያስጀመረውን ወይ ያስጀመረችው ስለዚህ ብዙ ፕራንክ ምናምን ሰርቷል ወይ ሰርታለች። ድራማም በዛው ያክል ተሰርቷል። ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ በአዲስ ፕራንክ እኛ ቪዲዮ ዋን ነገር እንደዚህ ማን ጀምሮ ዋን ነገር ቪዲዮ እንዳለው ዋን ነገር ከናንተ ጋር ያለ ሪሌሽን እንደ ጀለሳችሁ ነው እናናግራችሁ ፈልገው ከቤተሰብ ይልቅ ጀለሶች ጋር ኦፕን ትሆናላችሁ አለ። አሁን ለምሳሌ ከጀለሳችሁ ጋር የምትወሩት ነገርና ቤተሰቦች ከቤተሰቦቻችሁ ጋር የምትወሩት ወሬ ይለያያል። እንደ ጀለስ የምናናግራችሁ ማለት ነገር it's more easy እንጂ እንደነ ስም አንጠራው እንዴት ናችሁ ቤተሰቦቼ። ስለዚህ ጀስት እኛ ሳይሆን ጀለሶቻችሁን እኛ እናንተ የምናያችሁ እንደ ጀለስ ነው። መንገድ ላይ ስታገኙንም ሰላም ስትሉን ማለት ነገር እንደ ጀለስ ነው የምናናግራችሁ። ለምን ፌክ የሆነ ካራክተር ለምን እንጮትላችኋለን እናንተ ብለን እንደዚህ ማለት አንል እንደ ኖርማል ሰው እንደምናወራው ነው የምናናግራችሁ። ስለዚህ እናንተም ጀስት ፈታ ብላችሁ እንደ ጀለስ አናግሩን። ኢትስ ኦኬ። እንደ ሙድ ያዛችሁ ምናምን ስደቡት በላ እሱ ስደቡት ሙድ ያዛችሁ ሰዎች ከዛ አንድ ምክር ትሰጡኛላችሁ? የሆነ የፎን ኩባልጅ የመጣችው ነው ወደ ትመጣለች እና የሴት ምክር ስለፈለኩኝ እሺ ምንም ማለት ነው። ሁሉም ጓደኞቼ የነገሩኝና ሳስበው እሷን ፈልግ ይለያያል። ይሁን አጭር ምክር ስጡኝና እኔም ቶሎ መሄድ ስላለብኝ እሷ ጋር አይ ሳምን አይነት ኮሌጅ ነው አብረን ነው የምንማረው እና ላይ ፎንቄባታለሁ እና ዛሬ በርገር ቤት ወይስ ባር ልውሰዳት? እኔ ሳስበው ባር በጣም ኖርማል ያደርገዋል ሁሉም ነገር ቢካዝ በርገር ቤት ወስጃት ሩብ ምናምን ነገር ካሰብን ይከብዳል ከበርገር ቤት ወደዛ። ስለዚህ ባር ሲሆን ግን ላይክ ፈታብራለች አይደለም። ስለዚህ የምታውቀው ደግሞ ምን ምክር ያስፈልጋል? ኦሬዲ ፍቅረኛዎች አይደለም ነገርኩሽ። እሷ ፍቅረኛ አላት እኔ ፍቅረኛው አይደለም። ቤዚክሊ ከኔ ጋር ቺት ነው እያደረገች ያለች። ልጁ ጋር በጣም ጣልተናል። ስለዚህ ጣጣ ይቶ ኖርማል አላ አይ ኖርማል ማለት ኖርማል እኮ እናንተም ቺት አታረጉ ኖርማል አታረጉ ወይ ማለት በጣም እኔ መጀመሪያው ሰው ነኝ ማለት ነው ያክል እንደዚህ አይ ማለት ጀለስ ነበር ከዚህ በፊትና በቃ የሆነ ጸባዩ ምናምን ነገር አይነፋም። ኖ በቀሏና አይደለም ልጅቱ ትመቸኝ ነበር ከዚህ በፊት እንደነገርኩ ነው ከሱ ጋር ወርች እና ማጥፋት እኔ ኦሬዲ በርገር ቤት በልቻለሁ። ኦሬዲ ሞልቷል ማለት ነገር ለምን ጀስት ባሮስ ጂ እኔም የበለውትን አንዴ ዳይጀስት አስደርገው በሚለው ሐሳብ ስለዚህ ቺት ማድረግ ይደብራል። አላገኛት ዛሬ ለሚደብር ማለት ስለማይሆን ነው በጣም ነው የሚሸተው መሰለኝ። ጥርሴን ቦርሽ ኖሮ ለኬንያ ክራይ ሸተው ነበር መሰለኝ። አይ ነው እሺ ምክር እየጠየኳችሁ ነበረ። ምንም አይመጣልኝ። ልፈላሽ እኔ ነው እየጠየቅሽኝ ያለሽ። ስለዚህ በቃ ቺት አታርግባት ነው የምትሉኝ። ቴንክ ዩ በጣም አልደረስክም? ወፍ እኔ ወጣ ብዬላለሁ ማለት ምን ነው? አቤት ካንተ ጋር እሺ
ስራ የሚቀጠር ማስታወቂያ ማምለኝ ነበር ሰምተሻል? እኔ ጋር እኔ መጥቼ አታውቂውም? ሶፋ ቤት ነው ነው እኔ ስለማላውቀው ሶፋ ቤት ነው አንተ አካባቢ አታውቂም? ኮላቆና ታነቢያለሽ ወይ ሌላ ከለኝ ቦታ ቆይ ላሳይሽ ነኔ አታሳይ ኧረ ፕሊስ ቦታውን ስለማላውቀው አዲስ ስራ ያታገስም ዲሳራ ምን ሰው ላይ ተቆሙ ሊንካት በጣም ኮንፊውዝ ሆኜ ነው ጀለሴና ጀለሴና አልተቻ ሶ ምንሻ ባሉ ሰራት ወይስ በርገር ሰራት አሁን ነው በልቼ መጣሁት ካውንዲ አንድ ከበላው ከዚህ ባር ላይ አብረን ነበርን እና like it never happened before like ከዛ አንዴ ነው የነበርነው ከዛ በኋላ አልነበረም ስለዚህ ምንድነው አንቺ ብትይው like ባር ነው መሰለኝ ያለብኝ ወይስ በርገር ቤት ባር ይሻላል በጣም because if it's a bar it's more natural ለዛ ነው ቅርታ ብራዘር አንተ ቁጭ በል ቆይ ያለች ጓደኛ ያለች እና አሁን ነው የምመጣው አሁን የጠየኳት ነበር ምክር እሷ ነው እና ጀለሴ ናት እና የቱ ሰራት ባር ሰራት ወይስ በርገር ቤት ሰራት because በጣም ነው የምወዳት ግን ጀለሴ ነበር ሸፍቷል እና እሷም የጠየኳት ነበር እና እሷ በርገር ቤት አለች እኔ በርገር ቤት ደግሞ አሁን በልቻለሁ ገብቷል በርገር ቤት ወይስ ባር just አንተ እውነተኛ የሆነ የምትለው ምክር ስጠኝ በርገር ቤት ማስካር እስጥናው አይደል በርገር ቤት are you sure yes እሺ ብራዘር ቅርታ የጨጓራ መድኃኒት ምንድን ከፍሪጅ እና ሌላ ስኳር ቃምበት ዋን ነገር አለች ቀዝቃዛ ወተት ሶሪ እዚህ ያላችሁ አመሰግናለሁ ግን ብራዘር በጣም ጥሩ ሰው ነሽ ማለት ቴንክ ዩ አባት ፎቶ ረፋል እንዴ አይዚ እኔ ምልክላት ጃልጅ ፎቶዬን እንዴት እንደምነሳ ግራ ገብቶኝ ነው አላ በጣም ስለምወዳት ልጅቱ ሰገጥ መስዬ መነሳት አልፈልግም ፎቶ ላይ ገብቻ ወረፋ ሄዳችሁ ማብዙ እዘበርነሽ አንቺ እዚህ ተነስተሽ ነው አታውቂ